መድኃኒት ይባላል ከዚህ ከዋሳ ነው ኢየሱስ ጌታ ነው ስሙ ይባረክ ለቤቴ ድል ሆኗል ለቤቴ ሰላም ሆኗል አመስግኑ ጌታን አመስግኑላት ሞት አልሆነም ክፉ አልሆነም ኢየሱስ ጌታ ነው ሃሌሉያ ስሙ ይባረክ አመስግኑላት ደግማችሁ ለጌታ ክብር አምጡ እዚህ ባለፈው የስምንት ቀን ኮንፈረንስ ላይ ነበራችሁ ብዙዎች ታቃላችሁ ግሩማታ ላይ አገልግሎይ ነበር ባለቤትሽ ተከቧል ብዙ ሰራዊቶች ከቦት ነው ማለት ታዝኛለሽ አለኝ በቃ በጣም ጮኩኝ እንደነገጥኩኝ ከሄደ ወደ አማራ ክልል ነው ሄደው እሱ ምንጃር ሸንኮራ የሚባልበት በጣም እንደነገጥኩ አለቀስኩና ማታ ላይ ጸልዬ ከዚህ ሄድኩ ስደውል ስልኩም አይሰራም ከዛን በማግስቱ ደወልኩና እንዴት ነው ስለ ልጆች መሳሪያ ዘውብኝ ጠፉ እና ጸልይልኝ ለሐዋርያም ነገር ያለኝ ሁሉ መልካም ይሆናል አልኩት አሚን አለኝ ከዛ ልክ በሶስተኛው ቀን ልጆቹን መሳሪያውን ይዘው ጎጃም ላይ ስድስቱንም አግኝቻለሁ ከነ መሳሪያው አለኝ ለጌታ ክብር ለጌታ ለጌታ ከዛ ያንን አመስግኜ ዝም እንዳልኩ እንደጨረስኩ አሁንም እንደገና ሌላ ቦታ ሂዱ ተባለ ሲባል እዚህ ጠዋት ላይ ሐዋርያው አገለገለኝ የዛም ለልት ሄዱ ነው አትሄዱም አንተ የተባለል ሌላ ቦታ ስለሆነ እግዚአብሔር ያለል ከዛ ስፍራ ላይ የትም አትሄድም እግዚአብሔር አላልኩና የዛ ለማታ እንትን አሙስለት ሐዋርያው ስልኬን ጠርቶ አገለገለኝ ሲያገለግለኝ ወጣ እኔ ጠዋት ሰበር ይዤ እመጣለሁ አለኝ አሜን አልኩት ልክ ጠዋት እንደመጣ መልካም ይሆናል ደወልኩ ስደውል ሰላም ነው አለኝ ምንም የለም ከዛውተን ከተራራማ ነው ቦታው ከዛውተን ወደ ከተማ ወጥተናል አለ ስሙ ይባረካልኩና ሐዋርያው ጋር መጥቼ ሰላም ነው አልኩት ገስታውስ ገብቼ ሰላም ሆነ ልክ አሁንም የዛሬ ሰኞለት ማለት ነው ደወልና ወደ ሌላ ቦታ ሊሄድ ነው የት ወደ አማራ ክልል ሌላ ቦታ ግቡ ተብለናል አለ ላንተ የተባለው እዛ አይደለም እግዚአብሔር ያዘጋጀል ቦታ አለ አዲስ አበባ ነው አልኩት አንቺ ትቀልጃለሽ እንዴ እኔ ጦሩን ይዘኮ ሄድ ሌላ ቦታ የተባልኩናል እመን እንጂ አትፍራ አዲስ አበባ ነው ነው የሰማሁት ሐዋርያ አለኝ አንተ አዲስ አበባ ትገባለህ ነው ያለክ አንቺ ዝም ብለሽ ነው እንዴ እመን አልኩ እሺ አለኝ ሰኞለታ ምንም ሳይሄዱ ምንም ሳይሉ እንዳለ ሌላ ወጥቷል ሌላው ሻለቃ የሱ ሻለቃ ቁጭ ብለዋል ማክሰኞም ዋሉ ሮብለት እኔ እዚ ድሉ የናንተ ነው ሲባል አሜን ብዬ ወሰድኩኝ ከዛ ማታ እዚ ቁጭ ብዬ ይደውላል እኔ አላነሳው ማታ ቤት ሲሄድ መድኃኒት አለኝ አቤት አዲስ ነገር ሆኗል ምን ጦሩን ቶሎ ብረል ደብረ ብርሃን አስገብተ አዲስ አበባ ና ተብያ ለጌታ ክብር ለልታ ጮት ይሁንልን ለጌታ እጆቻችሁን ከፍ አድርጉና ሞት አይሆንም በሉ ሲባካች ድገሙ ሲ ሞት አይሆንም በሉ ሲ ናና በቃ እናመሰግናለን አልኩት መጣ ባሸኳይ ቶሎ ብለ አዲስ አበባ ገባ ትምርት አለ ተብሎ ገብቷል ማረግ ነው እና እሱ ለአንተና አግኝቶ እኔ ህይወቴን ዘመኔን ሁሉ የለፋውበትን ማረጋግንቻለሁ ግን ለሱ እኔ ጋቢ አለብሳለሁ ብዬ ነበር ልጄ ጋቢውን ያልብስልኝ ብሎ ጋቢውን ይጀመር ለጌታ ክብር ለጌታ ለጌታ ነይ ሲ ሲ ሲ ሲ ሲ ሲ ሲ ሲ ሲ I'm not
ሃሌሉያ ጌታ ቀላል ሲያጠሩ ለቀላና አሜን አንድ ቁጭ ብሎ ሲ ሀሙን ጸለይክ መጥፎ ጉዳይ ነበር አዋጅ ፈረሰ አሜን ዛሬ እንኳን ለሞት ቀርቶ አዲስ አበባ ገብቶ ማረግ ተጨምሮ yes እየሱስ ጌታ ነው አንተ ምን ተሰማ በዛ ጋር ምን ተሰማው ምን ተሰማክ አሁን ጌታ ይመስገን ደስታ ነው የተሰማ አባኮ በጣም የሚገርም ነው የሚገርም ነው አሁን ሰሜኑ አከባቢ በዜናም እንደምንሰማው በተለያየ ሶሻል ሚዲያ እንደምታየው በጣም ከባድ ቦታ ነው በውጊያ በሰዎች የሚሞቱበት ሰዓት ነው የገረመኝ ነገር በጣም የገረመኝ ነገር አመራር ነው አለች ባለቤቴ አመራር ነው ወታደር ነው አመራር ነው በስሩ የሚሰሩ መሳሪያ ይዘው ከነትጥቃቸው ጠፈዋለች እዚ ቤት ከወጣው ቃል የተነሳ ባሉበት ነው የተያዙት ሃሌሉያ የማይቻለው ምንሱ ብቻ ሌሎች አመራሮች ወደ ውጊያ ሲላኩ እዚ እንደዚህ የሚል ቃል ሐዋርያው አወጣልኝ ባለቤትሽ ወደዛ አይመለስም ወደ አዲስ አበባ ነው የሚመጣው አለኝ አሜን አልኩኝ ብዙ ሰዎች ሲሄዱ እንዴት ይሆናል ይያለኝ እንደተናገረው እንደ እግዚአብሔር ሰው የተናገረው ነገር ሆነ ባለቤቴ አዲስ አበባ መጣተላለች ለጌታ ክብር አምጣው አሁን ደስተኛ ነሽ በጣም ሐዋርያው እንደው አንዳንድ ሰዎች ባል ያለው አለ ልጅ ያለው ሰው አለ እና በጦር ሜዳ በጭንቅ ያሉ ሰዎች አሉ እንዳንቺ ወሬ የሰሙ ወሬ ያልሰሙ ያሉ ሰዎች አሉ ለነሱም ማለት ትፈልጊያለሽ እኔ የምለው ማለት ነው እኔ በጣም ጌታ ስሙ ይባረክ ከኛ ጋር እኔ ያለው በግቢ ውስጥ ራሱ ማለት ነው ለሶስት አመት ልጆቹን ቤተሰቡን ያላየ ሰው አለ እኔ እድለኛ ነኝ እንደኔ እድለኛ መሆን እንደኔ ድል እንዲያደርግላችሁ እግዚአብሔር ወደዚህ ስፍራ ነው ወደዚህ ስፍራ የእግዚአብሔርን እጅ መታችሁ እዩ ያንቺ አምላክ ነበር የሚሉኝ አንቺ የሐሙስ ጴንጤ ነበር የምባለው ዛሬ ግን የእግዚአብሔር ሴት የምባልበትን ቀን እግዚአብሔር እድል ስለሰጠኝ ኢየሱስ ጌታ ነው ኑ ወደዚህ ቦታ ኑ በሐዋርያው የሚሰራ እዚህ ስፍራ ላይ ያለውን እግዚአብሔር ኑና እዩ ኑ እግዚአብሔር ታላቅ ነገር ያደረገ ነው ለጌታ ክብር አምጡ ሃሌሉያ እግዚአብሔርን ላከው አዎ እሱ ይገርማል እኮ አባ የረሳውተን እንደዚህ አለች ባለቤት ማሚ ባለቤት ያለች የጠፋበት መሳሪያ ይዘው ሄዱት ተመለሱ ምንሱ ብቻ ሌሎች ወደ ውጊያ ሲሄዱ ባለቤቴ የእግዚአብሔር ሰው እንደተናገረ ወደ አዲስ አበባ ተመለሰ መመለስ ብቻ አይደለም ማዕረግ አገኘ ትላለች ለጌታ ክብር አምጡ እሱም እኔ ማዕረግ አግኝቻለሁ እኔም የእግዚአብሔርን ሰው ጋቢ ማልበስ ፈልጋለሁ አልብሱልኝ ነው ብሎ ይላከው ትላለች ለሰማችሁ ነው ገርማል እይ ቻርክም ያልክ ነው እሱ ግን ማልክ ጻጋይ ይሰጣ አሜን ህይወቱ ይቀየር አሜን ገና ደሞ ካንቺ ቆሞ ገና ያገለግላል አሜን ተገለጠ ለጌታ ክብር አምጣው